Ma no! Ma no! አቶ ሳሙኤል አልበዛም? የተናናቀን አይመስልህም? እንዴ ማዘር ምን አጠፋው ደሞ? አሃ ምንም አላጠፋህም? ወይ ጠብቀኝ። ያባይ ስካውን ተጋደመ ነው? መጋደም እውቀትም ይሆን ይመስልሃል? አባዬ ደሞ የራስ አረለ እንዴ? ለልጅ የተፈጠረው ለመተኛት ነው። ቀን ደሞ የተፈጠረው እንድሰራበት ነው ብለይ ነገርከኝ? በያለው ብልስ ይሄ ዝም ብሎ የመጣው ቀጥ አይደለም፣ በከፍተኛ ምርምርና ጥናት ነው። ስማ የሙሉ ፕሮፌሰርነት ማዕረግ ለማግኘት 15000 መጻፍ እንዳንበኩ ታውቃለህ? አንብብ አንብብ። በመጽሐፍ ውቅያኖስ ውስጥ ወይ ቆያውን እኔ አንብቤው እንዳንተ የለም ሁሉ መጻፍ አንብቤው ምን አገኛለሁ? ቆያውን አንተ ይህን ሁሉ መጻፍ አንብበ ምን አገኛለሁ? ምንም። እና ታዲያ እኔ ለምን አነባለሁ? አየህ፣ በኔና አብረውኝ በሚሰሩ ሰዎች መካከል የ150 ዓመት የውቀት ልዩነት ተፈጠረ። 150 ዓመት የሙሉ ፕሮፌሰርነት ማዕረግን ስጦኝ ብላቸው ቢያሉ ራሴ የፕሮፌሰርነት ማዕረግ ነው ስጄ ተለየኋቸው። አየህ ነገ ከነጎዲያ እንደ አጼ ቴዎድሮስ ከ150 ዓመት በኋላ የኔ ማንነት ይገለጥላቸዋል። የዚያኔ ሲገለጥላቸው በየነ ምሁሩ፣ በየነ ሊቁ፣ በየነ ትልቁ ብለው እንደሚዘፍኑልኝ አትጠራጠር። ጠብቅ ማለት ከ150 ዓመት በኋላ ላንተ ይዘፍኑልህ ነው የምጠብቀው? ኦፍ ኮርስ። ወይኔ ማቱሳላ ነኝ እንዴ? ኧረ እኔ አልፈልግም እንደዚህ አይነት። አባዬ ምን ዱጋ፣ አንተን እኮ ዝም ብዬ ካዳመጥኩ በዚህ አያያዝ ማበድ ያቀር። አሁን አላበድኩም እያልከኝ ነው? ሁለተኛ እዚህ እንዳላይህ። እንዴት እንዴት ነው የሚያደርጋቸው? አንተ ግን የት ነው ዘኝ የመጣው? የት ነው የመጣኸው? ጎትቼ ያመጣሁሽ መሰለሽ እንዴ? ተከተለሽኝ አይደል የመጣሽው? የት ነው ያመጣኝ ትላለች እንዴ ደግሞ? እሺ ይሁን፣ አሁን ግን የት ነው የምንሄደው? አረ የት ነው የምንሄደው? ሻንጣ ይዤ ስታየኝ ጭራሽ ኤርፖርት እየተሸኘው መሰለሽ እንዴ? ከቤቴ እኮ ነው የተባረርኩት። አንቺም በፊናሽ ትሄጃለሽ፣ እኔም በፊና ሄዳለሁ። ጭራሽ ወይኔ ሜላት ነው ምን ይሄ ጥፋተኛሽ? ቆይ ግን እናንተ ሰዎች ምን አድርገ ነው የምትሉኝ? ቆይ እኔ ለእናንተ ስል አልደግ እንዴ? እኔ ለእናንተ ስል አልደግ እንዴ? ወረኛ ነው። ስማ፣ ማደግ በእውቀት ነው። ለማደግ ለማደግ መዛፍን ቁመቱን ይጨምራል። አባያውን እሺ፣ ምንድን ነው የምትለኝ? ከማን ጋር ነው ዝርግ ምታወራው? ከቴ ጋር። እድል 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 ፕሮፌሰር እንግዲህ እየፈለጉሽ ነው አውሪያቸው። እድል የኔ ልጅ ደህና ነሽ ወይ? ባክሽ ደህና ነኝ ደህና ነኝ። ምን ባክሽ፣ እዚህ ሀገር እኮ የፕሮፌሰርነት ማዕረግ እኮ በጣም ከባድ እኮ ነው። ምን የትውልዱ ሸክም እኮ እኛ ላይ ነው ያለው በእውነት። አዎ
መቼ ነው የምትመጪው የኔ ቆንጆ? አዎ በተመጪና አንዳንድ ውቀቶችን በብየታሽ ብትመለሽ ጥሩ ይመስለኛል። እሺ የኔ ልጅ። እሺ ድሌ። እሺ እሺ የኔ ልጅ። ቻው ቻው ማ ቻው ቻው የኔ እናት። ምን አይነት ሰው ናት በእናትህ? አስር እየደጋገመች የምትደውለው ይሄ አይቀራት ይሄ አይቀራት ምንድን ነው? ሄሎ ምንድን ነው የምትይኝ? በቃ ነገርኩሽ ምንም ብር የለሽም እኔ ጋር አልኩኝ። በቃ ምንም ብር የለሽም እንዴ? ለምን 3 ቀን አይደለም 3 ሰዓት ወጥተሽ እዛ አትገቢም? አያገባኝም ነገርኩሽ። በቃ ከዚህ በኋላ ይኸውልሽ አጠገቤ እንዳትደርሽ እዚች ቢሮ ድርሽ እንዳት። በቃ ምን አይነት ዋናታካ ሳሚ ጀግናው በስማ እንዴት ነው በእናትህ? ባክቶኝ በእናትህ። ምን ሆነሃል ደግሞ? እዚህ ቤት ትንሽ አረፍ ብለን ነበር። ያክስቴ ልጆች የሚለው ሴትዮዋ መረራችሁ አይደል? ያውኑ እኮ የምር ያክስቴ ልጅ ነበረች። አረተው ሳሚ አረተው። እኔን የምትዋሸኝ? እኔ ቶ ሁሉን ነገር ቶ በጣም መሮኛል። ሁሉም ነገር መሮኛል። በቃ አንተ ብቻ ቤት ፈልግልኝ፣ እኔ ስራ እንደምንም ብዬ ፈልግ ያገኛለሁ። ከዛ በኋላ በጊዜ እየገባሁ ትራሴን እቅፍ አድርጌ ጥቅልል ብዬ መተኛት ነው የምፈልገው። ከዚህ በኋላ ህይወቴ እንደዛ እንዲሆን ነው የምፈልገው። አለቅ። እቺ ዘፈንማ እኮ ስንት የዘፈንካ ሳሚ። ያውኑ ግን የመጨረሻ። እርግጠኛ ነው የመጨረሻ ነው? አዎ። ቶ እስቲ ቆይ፣ አንድ ቤት አለ፣ እሱን ቤት ፈልግልህና ቆይ ቆይ ላንተ መድኃኒት የሚሆን አንድ ቤት አለ። ይኸውልህ እኔ እዛ ራሴን ይዤ የምሄድ ይሄን በሽታን ታራግፋለህ። በቃ ያለኝ አማራጭ ነው ብቻ። ተነስ ተነስ ልጅ ተነስ። ና የዝም ብለህ ትሄዳለህ? እንደምን አደርክ? አንደሩ ፕሮፌሰር ክሬት አንተ ብቻ እኮ ነው በእውነት በትክክለኛው ማዕረግ ደህና አድርገህ መጠራኝ። አረንጉም ሳንስቦት ነው ፕሮፌሰር። ምን ታደርገዋለህ? በእውነት የኔ ፕሮፌሰርነት እኮ እንደ ማንም ተራ ፕሮፌሰርነት እንዳይመስልህ፣ በእውነት ላቅ ያለ ነው። ላቅ ይህን ተንባሆ ተው ብለህ እምቢ አልክ አይደለም? ያው ልምጦ ነበር አትበል። ልምጦ ነበር እውነቴን ተው ብያለሁ። አረቷለሁ ኋላ እንነጋገራለን። አሁን ቸኩልሃል። በልሂድ ኋላ እንነጋገራለን። መልካም ውሎ። ደህና ዋል። ይኸውልህ እኚህ ሰውዬ እንደ ሌላው ሰው ቀልደ የምታልፋቸው ሰው እንዳይመስሉ፣ በጣም ነቄ ሰው ናቸው። በዛ ላይ ደግሞ ይሄ የአክስቴ ልጅ ምናምን እየሄልክ የምታደርጋትን ነገር ማቆም መቻል አለብን። እኔ ለዚህ ኃላፊነት አልወስድ። አንተ ነገርኩ አይደል እንዴ? እኔ በቃ ከዚህ በኋላ እንደዚህ አይነት ነገር አልሞክረውም። በቃ እኔ አዲስ ህይወት መኖር ነው የምፈልገው። እርግጠኛ ነህ ተታል? አዎ እንዴ። እኔ አይመስለኝም። ለምን ታውቃለህ? አንተ ስራ አትሰራም። በዛ ላይ ደግሞ የምትኖረው በሴቶች ብር ነው እኮ። በቃ አንተ ስራ ፈልገህ ታስቀጥረኛለህ? ማ እኔ ለአንተ ስራ ልፈልግ? አላረገው። በፍጹም አላረገው። አላረገውም? ለምን እንዴ? በአንተ ምክንያት ስንት ወቀሳ እንደመጣብኝ እያወቅ ሴቶቹን ቁም ስቅል ነው የሚያበላቸው እየተባለ እሱን ነገር ትቻለው አልኩ እኮ። እርግጠኛ ከሆንክ ችግር የለም፣ ነገር ግን አይመስለኝም። በዛ ላይ እኔ ስራዬን በጣም ነው የምወደው። እንግዲህ ጸባይ ታይቶ ስራ ይፈለግልሃል። በቃ እንደዛ። አሪፍ። እሺ ምን ነው? እስካሁን ተጋድመን አይደል? ያንተ ኩዮች በዚህ እድሜያቸው ዓለም ላይ ተአምር ይሰራሉ፣ አንተ ተጋድመሃል። ምን አጠፎ ታዲያ? ነው ሄድና ክፈት። ማን ነው? እንዴት ነው ፈላው? ማንን ነው ፈላ? እዚህ ጋር ቆይ፣ ፈላ ይታያል? እሺ፣ ያው ምን ፈልገህ ነው? ፕሮፌሰር አሉ አለ። ለምን ፈልገው ነው? ያቺ ቤት ተከራየች? አልተከራየም።
ግን ሴቶችን ብቻ ነው እናከራየው። አይፈለም ቀልሽ እኮ አይጠገብ። ከዛም ልታርጋቸው አንተ ሰውዬ ጆሮውን ማከራይተው ነው እንዴ መጣ? ፈላዋት በለኝ በልሽ ነው እንግባ። አንተ ምንድነው? የት ነው እንዴ ዘኝ የመዙ ነው እንዴ? ምንድነው እንደዚህ የሚጎበኙኝ? አታያቸውም እንዴ? ስምን አለው? ሳሚ ነው ስሙ። አፈለውም እሱ አይናገርም። አረ አለኝ ሳሙኤል ይባላል። ደግ አባቴ ለም እንዴ ነው አባቴ ታፈርበታል። ማን ጠልጣይ እንደሌለው ጆግ ስምህን ብቻ የምትናገረው ነውር አይደለም እንዴ? ይቅርታ ፋዘር፣ ሳሙኤል በፍቃዱ እባላለሁ። ፋዘር? እኔን ፋይዘር? ምን ነው አንተ? ምን ስለ እኔ ጥቂት እንኳ ሳትነግረው ትመጣለህ? ፕሮፌሰር? ኧረ ነግሬዋለሁ። አንተ አልነገርኩህም እንዴ? አዎ ነግሬኛለህ። በጣም ይቅርታ ፕሮፌሰር። ስማ ፕሮፌሰርነቴን ከሜዳ ያገኘሁት እንዳይመስልህ፣ ቢያንስ ፕሮፌሰር ለመሆን 15,000 ያህል መጽሐፍ ማንበብ አለብህ። 15,000? አዎ እውነት ነው። ዝም ብሎ ከመሬት የሚገኝ ነገር አይደለም። ለመሆኑ ቦርሳውስ ምንድን ነው ያስከው? አየህ ጥቂት መጽሐፍት ይኖራሉ ብዬ ተስፋ አደርጋለሁ። መቼም በምድር ላይ ያላነበብኩት መጽሐፍ የለም። ግን እንደ ሁሉ ደግሞ ካሰብኩት መካከል ካለ ብዬ ነው። በነገራችን ላይ ሌፍት ቱ ቴል የሚለው መጽሐፍ አንብበኸዋል? ሌፍት ቱ ቴል! እንዴት አሳዛኝ ታሪክ መሰለ። በዘረኝነት ላይ ተመስርቶ ስለ ዘረኝነት አስከፊነት የሚያብራራ መጽሐፍ ነው። በእውነት እንግዲህ ድል ሰጥቶን በዚህ ግቢ የምትኖረ ከሆነ በወሬ አልያዘ፣ ሌላ ጊዜ በሰፊው ስለ መጽሐፍት እንነጋገራለን። አዎ አንተ ሰሞኑን ተመለስ። አዎ በቃ እሺ እሺ። አዎ በቃ እሺ እሺ። ሻንቆ። አቤት። እስኪ ከተስማማው ክፍሉን አሳየው፣ ወዲያውም ግቢውን አላምደው። እሺ ሻንቅዬ። የት ነው? ያው እንግዲህ ቤትችን ትመስላለች። በጣም ደስ ትላለች። የእውነት በቂ ናት። ቆይ ግን ከቤት አስወጥተውክ ነው እንዴ? ላይክ ማለቴ አዲስ ጎጆ ውጪ ነህ ማለት? አይ ማለቴ እኔ ያው ሰው ቤት ሲከራይ የማውቀው ብዙ ዕቃ በመኪና አስጭኖ ሰው እኔን የምወርዶ ሲል ነው። አንተ እኮ ያው አንድ ሻንጣ ብቻ ይዘህ ስትመጣ ግራ አጋብተኝ ነው። ቤቱ በጣም ስለፈለግኩትና እንዳያመልጠኝ ስል ነው ብን ብዬ መጣሁት እንጂ ቀይንማ ነገ አስጥኛ እመጣለሁ። አይ እንደዛማ ከሆነ አሪፍ ነው። እና ታዲያ ዛሬ እንዴት ነው? እዚሁ ነው የምታድረው ወይስ ሌላ ቦታ ነው? እንዴ ቤት ነው እንጂ ያጣሁት፣ ማደሪያማ አላጣሁም። ያው እንግዲህ መልካም ጊዜ ከፕሮፌሰር ጋር እመኝልሃለሁ። እኔ ልሂድ በቃ። አመሰግናለሁ ሻንቅዬ፣ የኔ ሻንቆ። ይኸውልህ የኔ ስም ብስራት፣ ከዚህ በኋላ ሻንቆ እንዳትለኝ፣ ብስራት ብለህ ጥራኝ። አመሰግናለሁ ብስርዬ፣ አመሰግናለሁ። የእውነት እንገናኛለን ደግሞ። በጣም ቴንኪው። ህይወት ይልሃል። ህይወት ተጀመረ። ስልክ ይደወላውን። እንዴት ነህ ታዲያ ልጅ ሳሙኤል? ደህና ነኝ ጋሼ። ደህና ነኝ ፕሮፌሰር። ዛሬ ለምን እዚህ እንደተገናኘን ታውቃለህ? አየህ እዚህ ግቢ ውስጥ በምንም ተአምር እኔ እንኳን የማልጥሳቸው ህጎች ስለሱ ለመነጋገር ነው።
አንደኛ በምንም ተአምር ከሁለት ሰዓት በኋላ ወደዚህ ግቢ መግባት አይቻልም። ሁለተኛ እንደፈለጉ ሰው ወደዚህ ግቢ ማግተልተል አይፈቀድም ከዘመድ ከአዝማድ ውጪ። እና ወዷህቴ ጥሪው እኮ አንቺንም ይመለከታል ነው ወይስ አንቺ ዲያስፖራነት ሽንካሽ? አለ ፕሮፌሰር ምን ይሆናል? ይሄው አዲስ ተከራይ አስገብቶ ቁጭ አርጎ ሌክቸር እየሰጠው ነው። ይሄ ምን ሌክቸር ነው ደግሞ? ያው አባዬን ታቂው የለ አንዴ እኮ ከያዝ አይልቅም። የፈረደበት ነው በለኛ። ቀላል ፈረደበት? ቆይ እንደውም ልገላግለው አንቺ ካባዬ ጋውሪ ካለበለዚያ ቀኑ ሙሉ ልጁን እዚህ ሲያደርቀው ነው የሚውለው። ቆይ አንዴ ልስጥሽ። 17ኛ አባዬ እድል እየፈለገች ነው። ልጄ ነኝ የኔ ቅመም። ደህና ነሽ? ራሽ ፈረንጆቹን መስለሽ የለም እንዴ አንቺ? እንዴት ነሽ ባኪ? እንደው ነጮቹን እንደው ፈረንጆቹን መስለሽ የለ እንዴ? ልጅ ሳሙኤል ልጄ ነች። ደህና ነሽ? እንግዲህ የጀመርነው ሌላ ጊዜ እንቀጥላለን። አንድ ጊዜ ልጄን ላውራት። እንዴት ነሽ? አዎ አንድ አዲስ ሰው እዚህ ቤት ገብቶ እዚህ ጉድ አንተ ምን አይነቱስ ቤት ውስጥ ነው የከተትከኝ? በእናተ ምን ሆንክ? ምንድነው ደግሞ ምን ሆንክ? ደሰውዮ ግን ጤነኛ ናቸው ምንም የሆኑት እኮ ነገር የለም። አጨናነቁኝ እኮ። እሰይ እሰይ ይበል ስነግርህ አልሰማ ብለኝ እዚህ ዛያልክ። እሰይ ይበል ደሞ አሁን ይሄ በሽታን አራግፈ ነው ከዛ ቤት መጥቶታው ካሁን በኋላ ማለት ነው ወደዚህ ወደዚህ ነው። በዛ ላይ ደሞ ሆነቱ ልንገርሳል ያንተ ቤት መፈልግ ስልች ትን ያለ አረ ነው እንደዚህ ነው። አው እኔ ላንተ በችግር ሰዓት አልደረስኩ አናተ ላይ ሲወጣ መፍቴ አሎንኩ በልበል እንከባበርሽ እኔ ነኝ ለተሽ ሴት ማቀርብለት ይያልክ ውጣና ለፈ ሂድ እዛ ጋር ደለ ሰባ አስፋልቱ ውጣ ሂዳ። አረ በእናትህ እኔ እንደዛ አላልኩ። እና ምን ለማለት ነው? ባይሆን ይውል ወጣ ብለህ ስራ ፈልግ አድርገህ ስራ ብትይዝ ነው ይሻል። እኔ እሱ መቻ አስጨነቀኝ እንዴ? ሴትዮዋ መቻ አልገኝን መጀመሪያ ለቀጠችልኝ እንዴ? ፍራሽ እኮ እሷ ሴትዮ ጋር ነው። ጭራሽ ደግሞ በእንቅርት ላይ ጆሮ ደግፍ። ይኸው ይሄ ሰውዬ ደግሞ መጽሐፍ አንብበሃል እንደዚህ ነህ እያለ ጭራሽ ያጨናንቀኛል እንዴ? ምን ውስጥ ነው የከተትከኝ? ቆይ እርግጠኛ ነህ ግን ሰውዬው ጤነኛ ናቸው? ጤነኛማ ጤነኛ ናቸው። የሚገርምህ የአንድ ዩኒቨርሲቲ ምሁር ነበሩ። ረጅም ዓመት ነው አሉ ያስተማሩት። ግን ምን ያደርጋል እኔን ፕሮፌሰር ካላረጋችሁኝ ረዳት ፕሮፌሰር አይመጥነኝም አሉ። እዛ አካባቢ ያለ አስተዳደር ብትል ማኔጅመንት ብትል ሁሉም አልስማማ ሲላቸው ማንንም አልሰማም አሉና ለራሳቸው የፕሮፌሰርነት ማዕረግ ሰጥተው ተለወጡ። ከዛ አሁን በዛ ስሜታቸው ሲቀሻብሩ ይኖራሉ። በዛ ላይ ግን በእናትህ በጣም የሚያሳዝን ሆናል። ሚስታቸው ልጅ ስትወልድላቸው ነው ቃል ያን ስሜት ስላለ ይመስለኛል ሀዘን አጥቷቸዋል። ያቤት ያለው ልጅ ልጃቸው ነው እንዴ? እኔ እኮ አያቱ ነኝ መሰሉ። ወይ ጉድ! ሰውየው ቀላል ሰው አርጋቸዋል። ያቺኛው ሚስታቸው እንደሞተች ቆንጆ ሴት አግብተው ልጁን ስትወልደው ነው የሞተችው አሉ። በጣም ይገርማል። ምኑ ነው የሚገርመው ይለኛል እንዴ? እንዴ አብሯቸው እየኖረ እንደዚህ ሙሉ ጤነኛ መሆኑ ነው ሲሰማቸው መሰለ። ፈጽሞ አይሰማቸውም እኮ። የለቀ ወጪ ሴት ልጅ አለቻቸው መሰለ። አንተ ሰውዬ እንዳታነካካል። ደሞ አንተ ምን ነው? ይቅርታ ስልክ ተደወለልኝ። ቻው። አረ እንዶ ልጅ መቼ ነው የሚረካካው? ግን አንተ ግን ሰው አይናፍቅህ? አረ እኔ ቆንጆ በጣም ነው እንጂ የምትናፍቅኝ። ብናፍቅህማ እንደዚህ አዘጋኝም ነበር። ስላልተመቸኝ ነው እንጂ ባንቺ እንዴት እጨክናለሁ? ቆይ ሻውን የት ነሽ? በጣም ስፈልግሽ ነበር። እንደውም የት? ኦ እዛማ ከሆነ መጣው።
በጣም ይቅርታ የሆነት እኔ ያው የትራንስፖርቱን ነገር ታውቂ የለ እንዴ? እና በራይዳ ተመጣ? የደለው አሉ። ለካ እንደሱ ማድረግ ይችል ነበር በእናትሽ። ግን ያው ከህብረተሰቡ ጋር ለመቀላቀል ስል ያው የህብረተሰቡን ችግር ለማወቅ ስል ነው ታክሲ የምጠቀመው። አይ ምን ነው ምን ሆነ? አይ ምን አይ ምንም አልሆንኩም። ታዩ የሆነ ነገርማ ሆነሃል። ለምን ነበር ይፈልከኝ? አው አንቺን ከማስጨንቀሽ ቢቀር ይሻላል። ታዩ ግድ የለሽም። እኔ ወንተ ጉዳይ ምንም አልጨነቀም። ምንድነው እንከው? አቃሉ የኔ ቆንጆ እሱንማ ይኸውልሽ፣ ምን መሰለሽ፣ አንድ የሆነ ግብረሰናይ ድርጅት ነበር ያው በየወሩ መርዳት አስለምጃቸው። በቃ በዚህ ላይ ደግሞ በዚህ ወር ምረዳቸው ምንም አይነት ፍራንክ እጄ ላይ የለም። በዛ ምክንያት ነው እንትን ያልኩት። ወይ የኔ ፍቅር፣ ለዚህ ነው እንዴ? ምን ያለው የምትፈልገው? አይ ለነገሩ ያን ያል እንኳን ብሩ እኮ ትልቅ የሚባል አይደለም። የሆነ ያለኝን ነገር አሞላልቼ አንድ 10,000 ብር ባገኝ ጥሩ ነበር። ታዲያ ምን ችግር አለ? እኔ እሰጥሃለሁ። የእውነትሽ ነው? የኔ ቆንጆ በጣም አርጌ አመሰግንሻለሁ። የእውነት ችግር የለውም የኔ ፍቅር። የኔ ቆንጆ የእውነት የዚህን ውለታ በምድርም በሰማይም ታገኘዋለሽ። እንዴ ምንድን ነው እንዴ? እንጀራዬ ነው። እማን ነው? አልጋዬ ነው። አታግዘኝ። አግዛለሁ እኮ። ያስ ያስ። ቀስ ቀስ። ምን አለ? ምንድን ነው እንከው? ምንድን ነው እንከው? መጀመሪያ ያነባበርከው ንግርህን አውርድ። ስነ ስርዓት ይኖርህ እንጂ አንተ እዚህ ፊት ለፊት የተቀመጠው እኮ ማንም ተራ ሰው አይደለም፣ ለምድር ለሰማይ የከበደ ፕሮፌሰር ነው። እሺ አትበለኝ። ይችላል ይሄ ጭምላቃ። ስልኩን መጎርጎር ተውከ ነው ብለህ ምንድን ነው እየሰራ ያለው? እውቀት ነው አሁን ይሄ? ንገረኝ። ኧረ እኔ እየጎረጎርኩ እኮ አይደለም፣ ኢንተርኔት ላይ ያሉ ጥናታዊ ጽሁፎችን እኮ እያነበብኩ ነው። ዛትስ ግሬት ጊፍት። ይሄ ነው? አዎ እውነቴ ነው። እውቀት ላይ ነው ትኩረት ማድረግ ያለባችሁ። አየህ የዘመኑ ልጆች እድለኞች ናቸው። ምክንያቱስ ቴክኖሎጂው ራሱ ያግዛቸዋል። ይህን አበርትታችሁ መጠቀም ከእናንተም ይጠበቅም። እውነቴ ነው። ምን ዋጋ እኔን የመሰለ ፕሮፌሰር እዚህ አጠገብህ ተቀምጦ የዛሬ ልጆች መታማቶት ውጭ ውጭ ምን ታደርገዋል? እንዲ አባይ እናንተ ራሱ የፕሮፌሰርነት ደረጃ ላይ እኮ የደረሳችሁት እኮ በነጮቹ ትምህርት ነው። ደግሞ ትምህርቱን እንኳን ብንተው ፕሮፌሰር ራሱ እኮ የሚለው ቃል እንግሊዘኛ ቃል። ተው እንጂ አንተ ተው እንጂ። የነጭ የውጭ ቢሆንስ አንጎሌን አስጨንቄ ሌት ተቀን ከፍ ዝቅ ብዬ አንብቤ ነው እዚህ የደረስኩት። አሁን እዚህ በጨዋታ እንዳንተ እንዲህ በማምጣት አይደለም፣ ስነስርዓት ይኖራል። አሁን እኔ ላይ ሞግቱን ተውና ሄድን ያን ምስኪን ልጅ ናና እንደ ሴኔ ቡና ጠጣ ተብለሃል ብለህ ጠርተህ ሆነ ይሄ ከኔ ላይ ሙግት እንደው ጭራሽ ሙግት ተል። አይገርምሽ ፕሮፌሰር የሚለው ለመጣ አለ በስንት እውቀት እንደው ልፋ ቢለኝ ይገባሽ መስሎኝ እኮ ነው። ተይው ለካ ይገባሽ ተይውና አረ እባክሽ አንቺ እንጂ ምን ሆነሽ ነው? ተረጋጊ እንጂ ራቱ እስኪብኝ ከቦታ አልኩሽ አንዴ እኮ ቀስ በዬ እያወጣሁ ነው አልኩሽ አንዴ። ምንድን ነው አንቺ ከስር እንደተፈታ ሰው እንደዚህ አርገሽው እንደማታውቂ እኮ እያወጣሁ ወይ ንዴነት
ሰላም ነው? አለ። ወራንተ እኮ እየመጣው እኮ ነበር። የምን ሴት? እኔ ስለዚህ ታለወሩ። ምንድነው ያልከኝ ታዲያ? ፕሮፌሰር ፈልገውክ ነበር። እኔን? አዎ። ለምን? አረ ለምንም ቡና እናና ጠጣ በዛውም ረቀቅና መጠቅስ ላሉ ጉዳዮች እናወራለን ብለውካል። በስ ማመገጣጠም አንተ እኔም እኮ ቡና ልጠጣ ብዬ ወደናንተ እየመጣው እኮ ነው። Yes. እናንተ ቤት ናሽ። እሺ እሺ። እንግባ። ላይ ወይ ደና መሹ ፕሮፌሰር። ልጅ ሳሚ እንዴት ነህ? እግዚአብሔር ይመስገን ፕሮፌሰር። ይቅርታ እንግዲህ ከንባብ ላይ አጣድፌ አቋርጬ ጠራው። አደን ምን መሰለ አየ አንዳንድ ጊዜ በስኳር ነው በጨው በስኳር አርግልኝ። አዎ የተጫወተን ስለሆነ የስኳር ማጣሪያ ምን መሰለ አንዳንድ ጊዜ በንባብ ውስጥ ምናውቀውን ዓለም ወደ ጋህዱ ዓለም አምጥተን በማህበራዊ ተሳትፎ አጥረብሽም ይያለው ታይበቃ በማህበራዊ ተሳትፎ ማዳበር አለበት። ገብቷል አይደለም? አዎ። ለዚያ ብዬ ነው። ለመሆኑ ምን የሚለውን መጽሐፍ ነው እያነበብክ የነበርከው? ቸብርገጠኛ ነኝ እንደ ጁኒየር ተማሪ ይሄን ፊክሽን ምናምን አታነብብ? አዎ አዎ። እንትን ነበር ርዕሱ ማለት ያው በጣም ተመስጬ ስለነበር አፌ ላይ እኮ አለ። ወይኔ ሳሚ ተበለው። እንዴ አባዬ እድል ደወለች። እድልዬ የኔ እናት እንዴት ነሽ? ይቅርታ ፕሮፌሰር እንደው ቡናው ቢቀርብኝና ብሄድ። አይ አሁን ይሄው ቀርታ ይዛው ግድ የለም ልጅ። አየነባብ ፍቅር አሁን እኮ ያቺ የጀመርካት መጽሐፍ አጓጉቷ እኮ ነው ሌላ አይደል? አዎ አዎ አዎ። አንቺ ደግሞ ስሚ በቃ ሰው ሚልሽን ስሚ። ምንድነው መሰለሽ ከሚጠጣ ይልቅ ከሚበላው ይልቅ አንጎላ የሚገባው ንባብ ነው ዋና ወውቀት። በልሂድ ልጅ ያላውራት ሻንቆ አስወጣዋ። እደሏ እንዴት ነሽ? ይቅርታ ደህና ነሽ ወይ የኔ ቆንጆ? ደህና ነኝ። እኔ ቤት የገባል ንባብ እንዴት እንደሚሆን አሁን አንድ ሲኒ ቡና ጠጣ ብዬ ጠራሁት። ይልጓጓ ባጠና ባነብ ይሻለኛል ብሎ እሱን ጫንቆ ሊሸኘው ወጣ። ደህና ነች ምን ትሆናለች? እኔ ምልህ ወይ ፕሮፌሰር ግን በጣም አይለኛ ናቸው ያስጨነቁኝ እኮ። ፕሮፌሰር ባህሪው እንግዲህ እንዲህ ነው። ያው እንግዲህ እዚህ ግቢ እስከ ኖርክ ድረስ መቻል ነው እንግዲህ ምን ይደረጋል። ሌላማ ምን አማራጭ? አዎ በቃሽ። እኔ ምልህ ወይ እንደው አንዲት ነገር ላስቸግርህ ነበር። ምንድነው? ምሽለው ከሆነ ችግር የለም። አይ ቀላል ነገር ነው። እንደው ያክስቴ ልጅ ነበረችና ያው አዲስ አበባ ድንገት ከመሸገባችና እንደው ምታድርበት ጠፋትና እኔ ምን ላርግልሽ አልኩኝ። ግን ከኔ ውጭ ምታቀው ዘመድ የለም። ስለዚህ ፕሮፌሰር ሳያቁ ምትገባበት መንገድ ብንፈጥርስ? ይኸውልህ ለወረታ እኔ የሞባይል ካርድ ሞላልሃለሁ። ኧረ ጣጣ የለውም ችግር የለውም። ወይ ፕሮፌሰር ሳይስሙን ይቀስብ እያስገባታለሁ። በጣም አመሰግናለሁ። ደውልልኝና ያው ሳልተኛ ደውል። ደውልልሃለሁ ስትመጣ ደውልልህና ሳይሰሙ በቃ እንዳረሰው ደውል። አደራ። ችግር የለውም እንዴ እደውልልሃለሁ። በቃ ቻው። እሺ ቻው።
ልጅ ሳሚ እንዴ እንደምን አደርክ? እንዴ ከእንግዳ ጋር ኑ ናናናና እስቲ እንዴ እንደምን አረፈዱ ፕሮፌሰር? እንዴት ያለች ቆንጆ ልጅ ነው ደግሞ ይዛ ያለው? እንግዳም አለበ ለኔ ሳታስተዋውቀኝ እንጂ መሰለኝ ሻበላ። እንትን ያው ያክስቴ ልጅ ናት። ትላንትና ማታ ከመሻ አዲስ አበባ ገባችና ያው ሳላስተዋውቀውም። ታዲያ ምን ነው በጠዋቱ ይዘምት ወጣ? እንዴ ቁርስም ተብላ ቡናም ጠጡና ትሄዳላችሁ? አረ አይ በፍጹም። አዎ በፍጹም። እንደውም ዛሬ ያው ወደ ውጪ ጉዞ ስላለባት እቃዎቿን ማስተካከል አለባት። አረ ነው እንዴ? ኦ ቆንጆ ልጅ ቦንቦይ ሰላም ግቢ። በእንግዲህ አልተጫዋወትንም፣ ሌላ ጊዜ ስትመጪ ቆንጆ ቆንጆ መጽሐፍት አሉ በእነሱ ላይ እንነጋገራለን። ሃድ አ ጉድ ዴይ። እሺ ፕሮፌሰር ደነው አሉ። ሳምሶን ናስቲ ደናደሩ ፕሮፌሰር ደግሞች ማነች? እንትን ያው እዚህ የሆነ ጥናት ነገር እየሰራች ነበር ትንሽ መሸባትና እዚሁ አድራኮ ነው የሆነ ጥናታይ ጽሑፍ መስራዋላት እኔም እያገስኳት ነው። ኦ ግሬት ግድ እማ ጥሩ ነው በጣም ጥሩ ነው። ምን ላይ ነው ጥናትሽን የምታደርጊው? እንትን ላይ ነው ጠፈር ምርምር ምናምን ላይ ነው። ሩቅ ነው። እንዲህ ናትና መገጣጠም ይገርማችኋል። ማስተርስ ዲግሪን የሰራሁት በከዋክብት ጥናት ላይ። ምን በእውነት? እስቲ ና ወንበር አውጣላት፣ ቁጭ ብለን አንዳንድ ነገር እንነጋገራለን። ወዲያው ምረዳሻ። አረ በፍጹም እዚሁ በጣም ስላመሸች በቃ ደክማታል። ወደ ቤቱ ሄደ ተኛ ነው። ጥሩ እስቲ መቼ እንገናኝ? ቀጠሮ እናድርግና የሚቀጥለው ሳምንት ስንት ሰዓት? ከሰዓት አካባቢ የሚባል ሰዓት አለ እንዴ? ስምንት ሰዓት Next week, Tuesday, 2 p.m. Good. Malkamkan, nishi. አቤት ረድ አብረድ ግረን ረድ እዚ ዴ ትንሽ ስርዓት ያጣሃል መሰለህ። እኔ የምለው በዚህ ሰሞን ሳሚ የሚባል ልጅ እዚህ ግቢ አይተኸው ታውቃለህ? ግቢ ውስጥ አይዋለው እንግዲህ አንዳንዴ። አዎ መኖር ከተባለ አለ። ይሄ ሴታውል የሰው ሴታውል ሴታውል ምን ማለት ነው ደሙ? ሴታውል ማለት አንተኛ እህት የነች ይያለ ሴት የሚያመላልስ፣ ሁለተኛ ያክስት የልጅ ነች ይያለ ሴት የሚያመላልስ፣ ሶስተኛ እናታይ ጽሁፍ ታጠናለች እኔ ቤት ተጠራለች ይያለ ሴት የሚያመላልስ በጠቅላላ ሴታውል ይባላል። አንተ ነገር ልንገርህ ያው ቢሄል ስገመግመው አያው ጨርሶ በህይወቱ አንዲት መጽሐፍ አንዲት ገጽ እንዴች መግያዋን አንቀጽዋን አንበዋክ። አረ አባጊ ስለሱ በደንብ ሳታውቅ እንደዚህ መናገር ግን ተገቢ ነው?
እንዴት? ምን ማለት ነው? የ ምን አንተ አድኩ ትልቆ እኮ በጣም አመኩያው እንኳን አኩያ አለ ናዚ ጋር ና ናዚ እሺ እሺ ይቅርታ እሺ የ ምንድን ነው ሐሳብህ አንተ ታ አረ ይቅርታ እንደ ጓደኛ አንተ ማለት እንደ ቆሎ ጓደኛ ፍለቤት እኔ እንደዚ ትነጭ ባለጌ ባለጌ ሽድ እንዴናችና ሰብየው እዚህ ቤትማ የእናንተ አልተኗኗር ሻቆ አቤት ና እንዴ አንተ ግባና ተኛ ባክ እሺ የ አሃሃሃ ወይኔ ማር እኔስ ብት እንዴት አባቴ እንደናፈቅሽኝ አይ ታይ በቃ እንደምንም ቻዩና ደሪ ነገ እንገናኛለን ግድ የለሽም ታዲያ ለምን ደወልክ ምን መሰለሽ ያው ትንሽ ነገር ብቻ ታዩ ይቅር በቃ ታዩ እንደውም ታዩ አይ ታዩ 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 የኔ ቆንጆ ታዩ እንደውም አረ እኔን ለምን አንቺን አስቸግራለሁ ለምን ታዩ ታዩ ካልሽማ እሺ ምን መሰለሽ ያው ትንሽ ብር ፈልጌ ነበር እሺ የኔ ቆንጆ አቃለሁ አቃለሁ የኔ ቆንጆ እሺ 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 በቃ ነገ እሺ የኔ ቆንጆ እማማማ እሺ እንዴ ውዷቴ ዛሬ ደግሞ በዚህ ሰዓት እንዴት ተገኘሽ? አንድ ትልቅ ሰርፕራይዝ አለኝ። ምንድነው ደግሞ ሰርፕራይዙ? ከሁለት ቀን በኋላ ሊመጣ ነው። ኧረ እባክሽ የምርሽን ነው? ከምሬን ነው ወንድሜ። ይልቅ ምን ይጄልን? ኧረ እኔ ምንም አልፈልግም ቆይ እጄ ላባዬ ልንገረው መጀመሪያ። አባዬ ሂ ቀልብህን ይግፈፈው። ምን ሆነሃል? እድል እኮ ልስመጣ ነው። ምን ማለት ነው? እህቴ ልስመጣ ነው። ይሄማ ጥሩ ዜና ነው። ትምጣ። አሁን እኮ ደርሳለች የኔ ልጅ ትልቅ ሰው ሆናለች። እስከዛሬ በህይወት ሙሉ ያጠራቀምኩትን እውቀት ለዓለም ታደርሳለች። ትምጣ። ምን ነው አባዬ? ምን ዋጋ አለው? ዋጋ የለው። ይሄ ማን ነው እዚህ ሳሚ? እኔ ይሄ ልጅ ይሄ እንግዲህ መልቀቅ አለበት። ለምን? በዚህ አጭር ጊዜ ግቢው ሴት ማመላለስ ከለመደ ልጅ ስትመጣ ሊጠልፋት ይችላል። እሺ ለሳሙኤል ደህና ነህ? ደህና ነኝ እግዚአብሔር ይመስገን ፕሮፌሰር። ለምን እንደምፈልግ እኔ መለው እቺ ግቢውስ ቤት ነው ሲያት መታመለን ሰው ምን ሆነ ነው ምንድነው? ማ እኔ አረ በጣም ደፋር ሰው ነህ አንተ። እና እኔ ነው ሌላ ሰው እዚህ መካከላችን አለ ከኔ እናንተ እጪ ንገረኝ እስቲ። አረ እኔ ፕሮፌሰር አኔ ሄደና ዘሴቶች ላይ እንደምትቁለጨለጨው እዚያ መቁለጨለጨ ተቻለ። እኔ ላይ አይደለም እኔ ፕሮፌሰር ላይ አይደለም ልንገር። እኔም ብለው ያከራየው መኖሪያ ቤት ነው እንጂ ቢርጎ ነው አመላለስኩ። አረ ጉደኛ ሰው ጉደኛ ሰው ባጭሩ ቤት የለቀን ተጣፋ። እንዴ አረ ፕሮፌሰር ምን አጠፋው? ምን አጠፋው? ከዚህ በላይ ቤቴን ኮቢር ጓር አመለስኩ። ከዚህ በላይ ጠፋህ? እኔ ልገር አንድ ወር ህጉ ስለሚያስገድደኝ ተቀመጥ ብዬ ነው እንጂ አንተን ዛሬ ነበር ምን እቀር ሌላው ልጅት መጣለች ዘወር ብዬ እፊፋ እንደው ከጎና በኋላ በምን ሆናለ ብትል እኔ አበቃ
የናንተ አበቃቃል እና በቃ ነገር ያለው ደ ጨረ ሻምፖ አቤት ና ምን ፈለከ? ሳሚ የሚባል ልጅ እልጅ አጠገብ ደርሶ ባይ እኔ እናንተ አላቃ እንዴ? ለምን ምን አገባ? ለምን እስቢው እኔ አልኩ በቃ ጨረስኩ እንዴ? እሺ ፈራተኛ ነኝ ወይ? እኔ ወራ ይሄ በጣም ደፋር እንዴ? እኔ ነኝ ጥፋተኛ ነኝ አለኝም እንዴ አንተ? አረኝ ባረ ደፋር ነኝ ይሄ ደፋር አለ ፕሮፌሰር ግቢ ማን ነው ሻንቆ ምን እትልዬ ምን ይያባ እኔ አንተ ምን ነው እንደዚህ አልላቀቃላይ? ለኔም ለቀቀልኝ እስቲ አንተ እኔም ናፍቆት የለውጣ ምን ይላልኝ? እደልየ ወይ አባ እንዲያተናው ከተማው ለመድሽው በትንሹም ቢሆን አይቻለሁ ግን ከተማው በጣም ተቀይሯል። አዲስ አበባ ህንጻ በህንጻ ተለውጧል እኮ ምን ዋጋለው? ሰው ጭንቅላት አልለውጣል። እኛ ምሁሮቹ ምን እናገረው ነገር ሰዎቹ አንሰማም አሉ። ያሳዝናል። ይሁን ለማንኛውም ዛሬ አንድ በነግረሽ ነገር አለ። ምንድነው እሱ አባዬ? ምን መሰለሽ ይሄን የቤት እዚህ በጀርባ ያለችው ክፍሏ ላይ አዎ አንድ ልጅ አከራይቻለሁ። እንዴው አልወደድኩትም ሲያት ያመላለሳል። ስለዚህ አንቺ ብትወኝ ሰላምታ እንዴ ቢሰጥሽ ፍየት ንሰት አልኪ። እሺ ለምን ፍየት ነሰዋለሁ አባ? እየተናገርኩ እኮ ነው። የዚህ ሀገር ወንዶች እንኳን ከውጭ መጣች ሴት አግኝተው የዚህቹን ቢሆኑ ጥባጥ ቢዳማን የሚጫወቱ። አንቺ ደግሞ የተከበርሽ የፕሮፌሰር ልጅ ማንንም እንዲጫወትብሽ አልፈቅድም። ተናገር ነገር ያለ ዋ ነገር ይሻል። ሻንጎ አቤት እንተን አስቀድሜ ነገር ያለ አይደለም? አዎ እንደዚያ ነው። ጂ እኔ ምን ቆይ አባዬ ስለማን ነው የሚያወራው? አለ ባክሽ እዚህ ጓሩ የተከራየ ሳሚ የሚባልሽ ስለሱ ነው የሚያወራው? ቆይ ስለ ስንቱ ሰው ተጨንቆ ይችላል? እባክሽ ተይው።
ወይ ይቅርታ በጣም የውነት በጣም ይቅርታ ምንም አይደል እርግጠኛ ነኝ የፕሮፌሰር ልጅ ነሽ አይደል አው ነኝ በጣም ጥሩ ቤታችሁን ተከራይቼ ምኖር ነኝ ሳሜል ባላለው ከፈለክሽ ሳሚ ብለሽ መጥራት ትችያለሽ እድል ዋው የኡነት ፕሮፌሰር በጣም እድለኛ ናቸው ልክ በቃ በጣም እድለኛ ነኝ አው ምን ነው ምን አርጊ ነው ምትላ ደናዋሉ ፕሮፌሰር ደና መሹ አረ ምንም አርጊ ይያልኳት አይደለም እኔ ምለው ላንተ ስንልኛ ቤቱ ለቀነው ኑጣ እንዴ አረ ፕሮፌሰር እንደዛ አላልኩ ግድ የለም ሙትሙት ግድ የለም ቤቱ ለቀነው እንሂድ ግድ የለም አረ እዚህ ብትሆን ይሻላል እሺ አሁን እየወጣ ነው እየገባ ነው አረ እየወጣው ነው እና ምትገባ እየወጣ ወደዚህ ነው ምትወጣው እየወጣው ነው እሱ የሚወጣ ከሆነ አንቺ ትገቢያለሻ ዳዲ እቃ ምገዛዋል ለዚህ መታጠፊያ ላይ ግድ የለም ሻንቆ ወጥቶ ይገዛዋል አንቺ ግቢ አሁን ትቆያለን አረ ሄዳለሁ ከዚህ ልጅ ጋር ምንም አይነት ግንኙነት እንዳይኖራችሁ ብያለሁ አላልኩ እኔ ምልህ ብሮ ወይ ዲያስፖራ ወህቴ አባዬ ግን ያን ልጅ ለምንድን ነው እንደዚህ ነው ያልሚጣለው ምን አውቄ ሴት ያመላልሳል ነው እንግዲህ የሚለው አንተ ግን ስታየው እንደዚህ ነው ያልሚመስልሃል መሰለኝ ግን ያው ሲጠየቅ ሁሉም ዘመዶቼ ናቸው ነው የሚለው እና ታዲያ ዘመዶች እኮ ሊሆኑ ይችላሉ መሰለኝ እንግዲህ ቆይ ግን ምንድነው ስለሱ ደጋግመሽ ጠየቅሽኝ ላስተዋውቅሽ እንዴ ካልሆነ ዝም ብያለሁ አይደል ለማወቅ ፈልጌ ነው አይ መተዋወቅ ከፈልግሽ አስተዋውቅሻለሁ ብዬ ነው አሀ ባለሱቅ አቤት ፕሮፌሰር ምልስ ባለ 5 ብር ካርድ ስጠኝ እስቲ ባለ 5 አርግለት አረ ሰርፕራይዝ እዴ እና ከየት ተገኘ አው እንዲነነ ካለንበት 5 ብር ማን ተናይ መጥነ ወደ ሰፈር ነህ ናንዲሽ ለማንኛውም ግን አመሰግናለሁ አረ በእናት ምን ሆነ ነው እንዴ እኔ እኮ ማለት ወንድም ማለት ነኝ ወንድምን ደሞ አመሰግናለሁ አይባልም አይደል እንዴ እሺ ያው ባይሆን አንተም አንዱ ለታት ሁልልኛል ምንድነው ያው ቤት ዘመድነታችንን በጣም ስለምፈልገው እንትን ታስተዋውቀኛል አረ እባክህ ተጫወታለህ በአምስት ብር ካርድ እህቴ ምሸጥል መሰለ? አረ እኔ እንደዛ አላልኩም እኔ እኮ ዝምድናችን እንዲጠነክር ብዬ ነው ይኸው ለእህቴ እንዳስተዋውቅ የምትፈልግ ከሆነ ደግሞ አንተም ለእኔ የሆን ነገር ታደርግልኛል ምን ላድርግልህ በጣም ደስ ይለኛል ችግር የለውም እነግርሃለሁ ከዛ ግን አስተዋውቃለሁ አረ እኔም ደስ ይለኛል ምንድን ነው ቆይ አረ በእኔ የሆነብህ ችግር የለውም በቃ ተወው አልኩ አዎ ትንሽ እንጠብቃት ትመጣለች ወይኔ መጣች ወይኔ መጣች አንተ እንዴት አባቷ ነው የምታምረው በእናት አንተ ሳሚ ሳሚ አንተ አለፈች እንዴ አተ ምንድነው እንደዚህ የምታታጣብሰኝ እንጂ ጥበሰት ያልኩ መሰለ ምንድነው እንደዚህ የምታፈጥባት ችግር የለውም በኔ ይለቅ በቃ በኔ ይለቅ አንተ እንዳለቀ ቁጠረው በቃ ችግር የለውም አሉ ዲት አባቷ ነው ግን ምታምረው አንተ ብቻ ያው ያልኩን ነገር አርግልኝ እንጂ በቃ አልቋ ችግር የለውም ያንተ እኮ ጉዳይ ወረድ ያለቀ ነገር እኮ ነው አንተ እንደምንም ብለህ ብቻ ይውል ከሷ ጋር አጣብሰኝ ችግር የለውም ያው በቃ ዛጊ ቢነቻር የት ነበርክ አንተ? ሱቅ ነበርኩ። ለምንድን ነው ቁጭ ብለህ መጽሐፍ ማታነበው? ኧረ አነባለሁ። አታነብም። እውነት የሆነ ነገር ይዤ ነው ውስጥ ልመለስና አነባለሁ።
ቆይ ግን እኔ ምልሽ አንቻውን ዲያስፖራ ነው ላሜቦራ ነው የምትበል? ግራ እኮ አጋባሽ። ምንድነው ቆይ ላሜቦራ አልገባኝ። እኔ ዲያስፖራ ወደ ሀገሩ ሲገባ ማቀው ሀገር ይጎበኛል፣ ከሱ አልፎ ቤተሰቦቹን ሁሉ ያስጎበኛል። እንደው ሀረርን፣ ላሊበላን፣ አክሱምን እንኳን በያል ጠይቅሽም። እዚሁ ሰፈር ያለች ሬስቶራንት ወስደሽ ቢያንስ እንኳን ለስላሳ እንኳን አትጋብዥኝም? ወንድሜ በጣም ደስ ይላል ነው መጋብዘ። በቃ ልብሴ ልቀይራ። እንደዛማ ከሆነ እኔም ልብሴ ልቀይር። ዝም በዬ ከተማው ምናም ላሳያት ብዬ። የት ነው ከተማው ምታሳያት? ማ አንተ? አው ምን ነው አሁን አንተ ከተማውን አውቀው አዋቂ ሆነ ከተማው ምታሳያት? አው እንዴው አውጣጭ አውጣ ደፋር እናት እራስሽን ጠብቂ፣ ተቆጣጣሪ ነገር ይሻል። አው እምልሽ ወዲ ወዲ እንዳል በሉ ቶሎ ነው ሆ ለማቃሉ አለል ታጋድ መውለይ ያደር ከተማውን ማየት ብለ ታቃዋል። አታቀውም እኮ ምን ታይ ለኔ ይሄ ምንድን ነበር ስሙ? በጣም ይጥመው ኬክ አለ ቶርታ። አው ቶርታ አምጣል። አንድ ቶርታ ምን ያድርግላል? ድግስ አለብህ ወይስ ልደት አለብህ? ዝም በለው አባት፣ አንድ ስላይስ ኬክ አምጣለት። በቃ እሺ የሚጣፍጥ ብቻ አነስ ያለች ኬክ አምጣልኝ። ብላክ ፎረስት? ብላክ ነው ዋይት? ብላክ ፎረስት አሪፍ። በቃ ብላክ አድርግለት አሪፍ ከሆነ። ለርሱስ? ለኔ ውሃ። ቀስ እያልሽ አጠጭም እንዴ? አንቺ ምን ሆነሽ ነው እንዴ? ኧረ በለው። ለማንኛውም እንዳጠገብሽ መቼም ጥጋበኛ ባል ይዘዝብሽ አለልሽ። መጣሁሽ ውስጥ ደርሽ። እዴ ሃይ ሰላም። ሰላም። ምን ነው ብቻሽን? ብቻዬን አይደለም ከብስራት ጋር ነኝ። መታጠቢያ ቤት ሄዶ ነው። የፈለገ ቢሆን አንቺ ብቻሽን መቀመጥ አልነበረብሽም። በኋላ አንዱ ሞጭለፍ አርጎሽ ደግሞ ፕሮፌሰር የማን ያለህ ሊሉ ነው። ለማንኛውም ግን ድጋሚ እንተዋወቅ፣ ሳሙኤል እባላለሁ። እድል እድል። አዎ አንቺ አስተዋወስኩኝ። ያው ስም ብዙም ስለማያዝልኝ ነው ይቅርታ። ታዴት አለ ውስጥ ነው አላልሽኝም እንዴ? እኔ ምንሽ? ቆይ ግን ከሰባት አመት በኋላ ስትመጪ ሀገራችን እንዴት አገኘሻት? ነው ትክክለኛውን ነገር ስነግርህ አገሪቷ በጣም ተቀይራለች። ግን የሰው አስተሳሰብ ያው ነው፣ አልተቀየረም እንዴ? እየሰደብሽን እንዳይሆን። ኖ እንደዛ ለፈልግ አይደለም። ማለት የሥራ ባህላችን፣ አስተሳሰባችን፣ ማለት አንዱ በቀጥታ ሰርቶ ለማግኘት የሚፈልገው ሌላው ደግሞ ሌላ ባቋራጭ አገራችን ነው ያለችው ማለት ነው።
በደንብ ነው የገለጽሽን አንቺ ቡዳ። እሰይ እንኳን አደረገ ለክቲ ባሎ መሰለኝ ይሄ ነው አሳባ እና ስድብ። ነበርከ እህቴ ታለች? አራርደች እዚሁ ሰፈር ውስጥ ወክ ያረግን ለብቻ ይሞን ፈልጋለሁ ስለኝ ያው ፕራይቬት ታይም ስታት ይትቻት ነበር። ፕራይቬት ምናምን ታይም ልትሰጣት ብቻውን ጥላት መጣ አይደለም? አዎ ምን ችግር አለ? ምን ችግር አለ? በዚህ ቀማኛና ወሮ በላ በበዛበት ሀገር እንዴት ብለ ልጄን እንግዳውን ጥላት መጣለ? ብቻውን እኮ አይደለችም። ብቻ ከማን ጋር ማለት? ያው ብቻውን እኮ አይደለችም ግን ያው ትመጣለሽ። ውጣ ልጄ አሁን በፍጥነት ዘሊና ውጣ። ቆም ቆየ ጠፍተሽብኝ ነው ዷቴ። አንተማ ብቻውን ጥላት ሄደ ነበር እኔ ግን ተንከባከብኩ አብሬያት ቆይቼ ይሄው እየመለስኳት ነው። እኔ ምን አንተስ? እሺ አንተ ቀን ሙሉ ግን ታኛ ጠፋ ነው። አረ ባክሽው ማውራት እንትን ወደ ቤት እንዴ አባዬ እዛ ካልመጣ እዚህ ቤት ድረሽ እንዳትል ብሎ እየቀወጠ ነው። እኔ አሁን ልጅ ኦ ለዛ ከሆነማ ሄዱ። አባትሽ ደግሞ ከኔ ጋር ካዩሽ ህይወቴን ሄሮሽማና ናጋሳኪ ነው የሚያረጉት። ስለዚህ ሂዱ በቃ። እቴን ግን ምንም ሳታጎል ስላስረከብኩ በጣም ነው ማመሰግነው። እሺ ያራ ናንተ ምስቲ የት ነበራችሁ? እዚ የት? እዚ የት? እዚ ምንድነው? እዚ ምን የተከበረ ሰው የፕሮፌሰር ልጆች ናቸው። ይዋምሽ ተመለሳ ሳልፋት ዛ እኔ አንተ እንደምታደርገው አውቃለሁ። እንዲ አረ ነገም አልችልም የውነት ነገ አልችልም አይደለም። ይኸውልሽ ስሚኝ ነገ ማልቀርበት ቀጠሮ ስላለኝ ነው እንጂ እኔም ባገኝሽ እኮ በጣም ደስ ይለኛል እኔ ቆንጆ። እሺ በቃ እሺ እሺ በቃ አትከፊ በእናትሽ። እሺ ቻው። ሄሎ መቼም ዲያስፖራ ቀልብ የለውም ብለሽ ነው አይደል ያልተኛሽ? እኔስ ከመሸ ብዙ የመተኛት ልምድ የለኝም። ቆይ አንተ ለምን ቆየ? እኔማ ስላንቺ ያሰብኩኝ ያልተኛውት። ምን
ስለ እኔ ምን አሰብክ? ስለ አንቺ ቅድም እኔን ባታገኝ ምን ይውጣት ነበር እያልኩኝ ነው። ሄዛ ሙዛዛ እኔ ምልሽ ከመጣሽ ግን ከተማውን በደንብ ያየሽው አልመሰለኝም። መቼም የወንድምሽ ቤት መቤት አርጎ ሊያስቀምጥሽ ነው ያሰበው መሰለኝ። ታዲያ እኔ ለምን አላስጎበኝሽም? በጣም አሪፍ ሐሳብ። በጣም ነው ደስ የሚለኝ። ግን አባዬስ? ለካ ፕሮፌሰር አሉ። ግድ የለም አንቺ ተስማሚ እንጂ እኔ ሁሉንም ነገር አስተካክላለሁ። እሺ ደህና ደር። እሺ እኔን በቃ ደህና ደሪ። በቃ ነገ ማነው? ተጋድመሃል አይደለም? አቤት። ደህና ደሩ ፕሮፌሰር። ስሜን አትጥራው! ስሜን አትጥራው! ትጥራኝ እኔ! ትሰማለህ? ጊዜ አልቋል። ቤቴን ለቀህ ውጣልኝ! አው ያው ልክ ነው እኮ እየፈለኩ እኮ ነው። ያው ያውቁት የለ እኔ ምንም ማቀው ነገር የለም ወንድሜ። ማወቅም ካለብኝ ማወቅ የምፈልገው እላዬ ላይ ምን እየተሰረብኝ እንደሆነ ብቻ። እንዴ ማን እርሶ ላይ? እኔ የደባ ከዝበል ልጅ ዝምብልዛ። እኔ እኮ ካንተ ጋር ምንም የምነጋገረው ነገር የለኝም። አምጥቶ ኮረወረብኝ ሰውዬ ጋር የምነጋገረው እነጋገራለሁ። አረ እንደዛም አያስፈልግም። ሰሞኑን ፈላልጌም ቢሆን ወጣለሁ። ወጣልኛው ወጣልኛው እንድትለቅልኝ ይፈልጋለሁ። ወጣልኝ። ወንድሜ ወንድሜ፣ አንተ ወንድሜ በእናትህ ተነስ ወንድሜ። እሺ ምንድነው መጣሽ ተብሎ ከውጪ ዋልጌ ልቅኩልሽ? በቃ እኔ እዚህ ልተኛ ተይኝ። የሆነ ቦታ መሄድ ፈልጋለሁ። የአባታችንን ጸባይ ደግሞ አንተ ታውቀዋለህ። አንተ አብርሃም ካልሄድክ እሺ እንደማይል። እሺ በቃ እንወጣለን። ትንሽ ልተኛ። ተነሳ እንጂ መልሰ ተኛለህ እንዴ? እሺ እነሳለሁ። አባዬ ወይ እኔ ጣፋጭ የሆነ ቦታ መሄድ ፈልጌ ነበር። የት መሄድ ፈልጋችሁ ነው? ጓደኞቼ ጋር። እሱንም ግን ይዤው ነው መሄደው። በቶሎ እንድትመለሱ ከማንም ኩታራ ጋር ጊዜያችሁን እንዳታጠፉ። እናንተ የተከበረ ሰው ያውም የፕሮፌሰር ልጅ ናችሁ። እሺ በቃ ለኔ የወጪ ስጡኝና ልቀይ ስላቸዋ። እንዴ ምንድነው ደግሞ የወጪ? ያው ለውሎ የሚሆነኝን ስጡኝ። አንቺ እንደውም ተይ አንተ ናወረድ። ይኸውልህ ጓደኛ እንዳታበዛ ደግሞ። እሺ በቃ ያው ስጨርሱ ደውሉኝ። በቃ እንደለመድኩት ወደ ቤት ይዤሽ እገባለሁ። እሺ ይመቻችሁ። በቃ እሺ ሚስ ዲያስፖራ፣ ዛሬ መቼም ቀንሽን ፏ ነው የምናደርገው። ምን አድርገህልኝ ነው ፏ የምታደርገው? ይኸውልህ እኔ ለመቦዘን አይደለም የመጣሁት። ኧረ እባክሽ። እና ለምንድን ነው ታዲያ እዛ ፍግት ስትሉ ቆይታችሁ እዚህኛ ላይ ልትዝናኑ አይደል እንደ የምትመጡት? ብቻ ዛሬ ቀንሽን የማይረሳ ነው የምናደርገው። ይሆን ደስ ይለኛል። በጣም አሪፍ። ከየት እንጀምር?
ወዴ ወይኔ እናንተ ፍቅር እንዲደረጅ ሆዴ በብርድ መሞላት አለበት እንዴ? ወንድሜ ወንድሜ የኔ ወንድሜ እንባክሽ። አረ አንተ ግን ለምን አልገባህም? አረ እባክህ ገባው አይደል? ፕሮፌሰር አንተ ትቀልዳለህ አባቴ። በያው እኔ እንግባ። ይኸው ለአንተ ደግሞ ቆይተና እንዳታስፈግራ ትንሽ ቆይተያት ዛሬም ልንገባ ነው። በያው እኔ ነው ውጪ ልታሪ ነው። አይ እንደፈረደብኝ ብርዱን ጠጥቼ ልጅ መጠጥ መጠጥ ጅበር መጠጥ ጅብ እንዴ አባዬ ደህና ነሽ? እንዴት አደርክ? ለምን አትይኝም? አጠጣህ ታዲያ? እኔ ዋጭራ የት ነበርክ? አረ ጨርቅስ ከተወን ድረስ ምን ነው ምን ነው? አንተን አይደል ይሄን ሁሉ የምታረገው? አንተም ሰው ሆነ አድገ አንተን ይሄን የምትሰራው አባዬ ተበለ። አረ እኔ ምንም አላደረኩም ሆነት ዳሪ ይሄን ስል ማንሳት አለብኝ። I have to go ባልኝ ነኝ ዞር በልልኝ። I love you daddy። አረ እባክህ ስለመድሃን ያለ የፕሮፌሰር ልጅ የኔ I have to go አንተ አስገድለኝ እኮ ነበር። ማን ፕሮፌሰር እኮ አረበናት ዝም ብለው ነው እንዴ? ስሚ አንቺ እኮ በጣም ትልቅ ሰው ነሽ። ያውም ደግሞ ውቅያኖሶችን አቋርጦ ብቻውን ስንትና ስንት ኪሎ ሜትር የመጣ ሰው። አረ አባዬ ጋር እንደዚህ ብሎ ነገር የለም። ሁላችንንም ከበፊት ጀምሮ ሲያሳድገን እሱ እንደዚህ ነው። በተለይ በተለይ ግን እኔ መቼም ማርጋል መስሎም ምንድነው እሱ ምንድነው እሱ ሂዛ አሪ ከሚል ግን አንቺ ምንጨሻል? አረ ባክ ምሪ ነው አንተ እብድ ያማህል እንዴ ነው የምመጣው? በል በቃ ደህና ደር። ግድ የለሽም ግድ የለሽም እሱ ለኔ ተይ ቆይ እንደው መጣው። አስበሽዋል ግን አሁን ፕሮፌሰር በመስኮት ስዘይ ቢያዩ ወይ ምን ይላል? ደስ ይለዋል? አረ በጣም ደስ ይላቸዋል። ስጋን ዘልዘለው ነበር የሚጠብሱት። እኔ ያለ የምር እንደዚህ ምታስብልኝ አይመስለኝም ነበር።
እኔ ራሴ ግራ ገብቶኛል። እንዴ እንደምወድህና እንደማስብልህ አላቅም ነበር። ታቃለህ እኔ ራሴ ደንግጫለሁ። ቆይ ቆይ እንዴ እኔ እኮ የመጣሁት እንድንጫወትና እንድናወራ ነው እንጂ ሌላ ፈልጌ አይደለም። ተኝተን እናውራ። አዎ አንተ በሱ ጋር እሺ አንተ ከንቱ አነ ልጅቷን ከንቱ አረካት አይደለም እኔ ትራተና ነይ ፈልግሻል ባላት አሬ ይለችም እኮ ቤት መኝታ ቤቷ ሄድና ቀስቀሳት እኮ ነው ማለት አሬ ይለችም ለጣራ ስገባ እኮ አጥቻት ነው የሷሩም ውስጥ መኝታ ቤቷ እኮ መኝታ ቤቷ የለችም የለችም እንግዲህ የት እንዳለች እኔ አውቀዋለሁ። ናውጣ ጭራሽ በጫጫት ናውጣ። ዛሬ እኔ እናንተ በምንነጋገረው ኧረ እንደው ስለፈጠረ ምንድነው ችግር? አንተ ምንድነው ማለት የት ነበርሽ? የት ሆናለሁ? ቤት ነበርኩ። ምን እያረግሽ? ተኝቼ። ምን እያረግሽ? ተኝቼ እኮ እኛ ቤት። ወይ ሻንቆ እንዲያሳብደኝ እኮ ነው እንዲያሳብደኝ። ግቢ አንቺ አሁን ቀጠኝ ግቢ አለ። ኧረ እባክህ አንተ ሰው ኧረ እባክህ ከዚሽ ልጅ ላይ ውረድልኝ እንጂ ውረድልኝ ከልጅቷ ላይ። ቤት ያለቀ ውጣ አልኩ እኮ ውጣ። የስራሽን ይስጥሽ አስገድለሽኝ ነበር። እሰይ በገዛጅ ይቅርብን ብዬ ነግሬ ያል ነበር። አላስችላለኛ ምን ላድርግ እኔ ቆንጆ። ወይኔ ደህና ደር ቻው በቃ። እሺ ጉድ ናይት ነገ ደውላለሁ። እሺ ምን እያረግሽ ነው? ስልክ እያወራሁ ነበር። ሳሎን ማውራት አይቻልም? አባዬ ኔትወርክ እኮ የለም ሳሎን፣ ለዛ ነው ወጥቼ አወራሁት። እሺ በይ ግቢ። እሺ አትገባም?
ግቢ ግቢ መጣ። እቺን ይወዳል ሰውየው። ጥሩ ጨዋታ ተጀምሯል። ና ሰው ይውጣ እኮ ነው ማለት። ይኸውልህ እኔ እንዳንተ ባለጌና ጋጠወጥ ሰው አይደለሁም። ዘልዬ ሰው ቤትም ገባው ብትወጣ ግን ይሻላል። ንግሬሃለሁ፣ ስነ ስርዓት ያለኝ ሰው ነኝ። አለመተዋወቅ እኮ ራሴን ላስተዋውቅ፣ ፕሮፌሰር በየነ ወልዱ እባላለሁ። አሁን ብትወጣ ሰሚያለሽ፣ በተከበርኩበት መንደርና ሰፈር ባንቺ ክብሬ ተነክቷል። ተዋረድኩ። በቃ አባዬ፣ በቃ ይበቃሃል እኮ ነው የምልህ። አንተ እንዴት ነው የምታየኝ? እኔ እኮ ትልቅ ሰው ነኝ። ሰው ሀገር ስንት ነገር ብቻዬን እኮ ያሳለፍኩ ልጅ ነኝ። ለምንድን ነው እንደልሽ የምታየኝ? አልበዛም እንዴ? አንድ ነገር ልንገርህ፣ እኔ ሳሚን ወድጀዋለሁ። ሽፌ ዛሬን ከጉድ አውጣኝ። የዛሬን ከጉድ አውጥ። ቢሮ ከሄጄ እቤት ነው ሲሉኝ ቀጥታ እየበረርኩ ነው የመጣሁት። ወይኔ ምንድን ነው የሆንከው ሳሚ? ንገሬ፣ ምንድን ነው የሆንከው? የዛሬን ከጉድ አውጥ። ዛሬ ተበላው። በእናትህ ከጉድ አውጥ። ዛሬን ከጉድ አውጣኝ። ወይኔ አየህ፣ እንዳልኩት ያስክ አይደለም እጅ ከፍንጅ። አዎ በቃ የዛሬን ከጉድ አውጣኝ። ይኸውልህ ዛሬ ልጅቷን ይዤ ከዛ ቤት መውጣት አለብኝ። አባቷን ታውቃቸዋለህ መቼም? በደንብ ነው እንጂ የማውቃቸው። አነስ ያለች ቤት ፈልግልኝና ዛሬውን ይዣት መውጣት አለብኝ። በቃ እባክህን እችን ብቻ አድርግልኝ። ወይ ፈተና። እሺ በቃ ምንም ማድረግ አይቻልም። ለተወሰነ ጊዜ እዚህ ቤት ቆዩ። ምን? የምርህን ነው ሽፌ? በጣም አድርጌ አመሰግናለሁ። አሁን ይዣት መጣሁ። እሺ ቆይ ግን እኔ የምልህ ግን የእውነት የምር ወድሃት ነው? በአንተ ኃጢአት እኔንም ተባባሪ ልታደርገኝ ነው? መጀመሪያ የቀረብኳት ጊዜ በቃ ከውጭ የመጣች ስለሆነ ውጪ ስለምትኖር ምናልባት ወደ ውጪ ዛይን ትሄዳለች ብዬ ተስፋ አድርጌ ነበር። ከዛ በኋላ ግን ለሌሎች ሴት ተሰምቶኝ የማያውቀው ስሜት ይሰማኛል። ታውቃለህ፣ እኔ ሴቶች ቶሎ ነው የሚሰለችኝ። ግን የእሷ ትንሽ የተለየ ነው። ሁሌ አስባታለሁ። ሁልጊዜ ትናፍቀኛለች። የእውነቴን ወድጃታለሁ ሽፌ። በቃ ይዘሃት ና። በጣም አመሰግናለሁ ሽፌ። ችግር የለም ሳሚዬ፣ አንተ እኮ ወንድሜ ነህ። ይሄ እኮ ምንም ማለት አይደለም። ሂድ ይዘሃት ና። ወደሸዋል? አዎ ወደሸዋል። ወይ አዎ ወድጀዋለሁ። ሁኑኑ ቤቴን ለቀሽ ውጭልኝ! ቤቴን ለቀሽ ውጭልኝ! ገባው!
ምንድን ነው? ምን ሆነሽ ነው? አባዬ ከቤት አባረረኝ። አይዞሽ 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 የኔ ፍቅር። ይኸውልሽ እኔ ራሱ አሁን የመጣሁት ልወስድሽ ነው። እንዴ ወዴት? እኔ እንጃ። በቃ ታዲያ አንተንም ጨምሬ ችግር ውስጥ መክተት አልፈልግም። እኔ ወደ መጣሁበት ሀገር መሄድ ሳይሻለኝ አይቀር። ይሄ ደግሞ ምን ማለት ነው? እኔን ለማን ጥለሽ ነው የምትሄጂው? እኔ እንጃ። ቆይ ታዲያ እኔ ምን ላድርግ? እሺ ተረጋጊ፣ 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 ተረጋጊ። በቃ አሁን አንድ መፍትሄ አለኝ። ጓደኛዬ ጋ እሱ ጋር ቁጭ ብለን ተረጋግተን ምን እንደሚሆን እናስባለን። እሺ ተረጋጊ። ብስራት! ብስራት! አቤት። ኛ አንተ ብሎ ደግሞ ብስራት። እንዳጋጣሚ ልወጣ ስል ነው የመጣችሁት? አዎ። ሰላም ነሽ አይደል? እንግዲህ ይኸውልሽ ቤት ይሄንን ይመስላል። እንደ ቤት አይችሁት። የእውነት በጣም አድርገን እናመሰግናለን። እሺ። አይ ሳሚ፣ አንተ ሳትሆን እሷ ብታመሰግነኝ ነበር እኔን ደስ የሚለኝ። ውይ እጅግ በጣም ነው የምናመሰግነው። ይገባኛል። ለማንኛውም እንደ ቤት አይችሁት። በቃ ይመቻችሁ። እመጣለሁ። እሺ እመጣለሁ። አይዞሽ። እሺ እኔ መቤት። እሺ ቆይ አሁን ምንድን ነው የምናደርገው? ግዴለሽም፣ የሆነ መፍትሄ እንፈልጋለን። በቃ ትንሽ እዚህ እንረጋጋና የሆነ መፍትሄ እንፈልጋለን። ደህና አደርክሽ ፌ። ጎሽ ሳሚ፣ እንኳን መጣ። ናስቲ ቁጭ በል። የምንነጋገረው ነገር አለ። ምንድን ነው? ልጅቷ ወደ አባቷ መመለስ አለባት። አዎ እኔም እኮ። ይኸውልህ ሳሚ፣ ለዚህ ሁሉ ችግር መፈጠር ምክንያት እኔ እንደሆንኩኝ አውቃለሁ። አንተን እዛ ግቢ ባልወስድ ኑሮ ይህ ሁሉ ችግር አይፈጠርም ነበር። ለማንኛውም ለእኔ ተወው፣ ነገሮችን በእኔ መንገድ አስተካክላቸዋለሁ። ችግር የለውም። እሺ
ሳሚዬ እንዴ? ከየት መጣሽ? ይህን ቤት ደግሞ ማናሳየሽ? እሱን አሁን አልነግርህም። አልናፈኩም? አላቅፍሽም። አልናፈቅሽኝም። እውነቱን ንገረኝ ካልሽኝ ደግሞ ከዚህ በኋላም በፍጹም አትናፍቅኝም። ይኸውልሽ ምን መሰለሽ ሰብለ? ሰብለ? አዎ ሰብለ። በቃ እኔ ከዚህ በኋላ ከአንቺ ጋር መሆን አልችልም። እንደውም ካላስቸገርኩሽ ቤቱን ለቀሽ ውጭልኝ። ውጭልኝ? እኔን ውጭልኝ ሳሚ? አዎ ውጭልኝ። ውጭልኝ? ውጭልኝ። እንዴት እንደናፈከኝ። እወድሃለሁ። እኔም እወድሻለሁ። እና አባዬ እኮ እዚህ ናቸው። እንዴ? እንዴት እንደዚህ ሊሆን ቻለ? ስለነዚህ ሁለት ልጆች ግንኙነት እንድትነግረኝ ይፈልጋለሁ። እኔ እኮ ምንም አላውቅም። እንጃን ጣላ ነገር ያለው ንገረኝ። እሺ። እኔ ማቀው አንድ ቀን ብቻ እንደሚገናኙ ነው፣ ሌላ አላውቅም። አረ አንድ ቀን ነው የሚገናኙት። ስማንተ አንተ ነገር ልንገርህ እንዳበላሻት ራስ ተረማታለ። ምንድነው ፕሮፌሰር? ምንድነው የተፈጠረው? ለምን አይነግሩኝም? ምንድነው የተፈጠረው ተለኛለህ እንዴ መልሳ? ይሄ ጎረምሳ ልጄን ይዞ ኮበለለ እኮ ነው ማለት እንዴ? እኔ ምሎት ፕሮፌሰር፣ ምናልባት ተዋደው ይሆን? እኔ እሱ በምን አውቃለሁ? አውቃለሁ። በቃ እሺ፣ ችግር የለም ፕሮፌሰር፣ ለኔ ተውልኝ። እኔ ምልግን ሳሚ በሰላም ነው እንደዚህ ጠፋው? ተደዋውላችሁ አታቁም? አዎ ተደውልለትም ስልኩን አያነሳም። ኧረ እባክሽ! ይሄማ በጣም አሪፍ አጋጣሚ። በለው የሰው ልጅ መውሰድ አለ እንዴ? አለ ወይ? አጨብጠኝ። አላነበብሽም እንጂ ታነቢ ኖሮ ችልሽም ነበር። አውጣንተ የዚህ ጄኒ ምን ይሄ? አንብብ ያልኩህ በስህተት ነው። እንዲች ብለህ ሁለተኛ እንዳታነባ አንተ። እሺ እሺ፣ በሉ አረፍ በሉ እስቲ።